ምንም እንኳን ዓለም የወንዶች ናት በትባለም በዓለም ማህበረሰብ ዘንድ አነስተኛ ግምት ቢሰጣቸው ብርቱ ሴቶች ግን በኢኮኖሚ በፖለቲካና በማህበራዊ እድገት ሁኔታ የዘጋባቸውን የብረት ቀንበር ሰብረው በመውጣት ጎምቱ ፖለቲከኞች ሆነው ሀገርን መርቷል በኢኮኖሚ ደልድለው በባለጠግነት አንቱታን አትርፈዋል በጥበብ ተክነው የዓለም መነጋገሪያ ሆነው ታሪካቸው ተሰንዷል ከዛሬ 3.2 ሚሊዮን አመት በፊት ኢትዮጵያ ሰው ዘር መገኛ ሆና በአለም እንድትጠራ ካደረገች ሉሲ ጀምሮ በየዘመናቱ በቅበለው ታሪክ ቀይረው የሚያልፉ ኢትዮጵያውያን ሴቶች ብዙ ናቸው። ዘራ ያቆም ናቸው በፖለቲካው በመናየበት ግን 9 ልጆቻቸውን አመጡና ሹመት ሰጡ። የዋግ የእንተና የ9ኙ ሲገዙ ነበር በተሻለ አገዛዝ እንደገዙ አገድሎች ያሳያሉ። በፖለቲካው ላይ ጎልቶ ወጥተው ለምሳሌ ሰብለ ወንጌል አለች የዘራ ያቆም ልጅ የሷ የፖለቲካ አማካሪ የነበረችው ንግስት ለኒ ናት። ንግስት ለኒ ደግሞ በነገላውዲዮስ ዘመን ከአውሮፓውያን ጋር ዲፕሎማሲ እንተና አድርጋ የኢማም ኢብን አብርሃም አልጋዚን ሰራዊት አሸንፎ እንደመጣ የፖርቹጋልን ሰራዊቶች እዚህ ድረስ በዲፕሎማሲ ተጠርታ የመጣች የዲፕሎማሲ ጀግና ናት። ከዛ ወዲህ ደግሞ ምንትዋብ አሉ። በጎንደሪያን ዘመን ቴጌ ምንትዋብ ትልቅ ቦታ ነበራቸው። ከዛ የቴጌ ምንትዋብ ቀጥሎ የአጼ ቴዎድሮስ ባለቤት ናቸው። ትልቁን ምክንያቱም ከአጼ ቴዎድሮስን ወደ ስልጣን ያመጡት ባለቤታቸው ናቸው። ብዙ ይነገራል አጼ ቴዎድሮስ ጀግና ናቸው እንጂ ብለህ አይደለም። ተዋጊ ናቸው እንጂ ፖለቲከኛ አይደሉም። ኃይለኛ ገዢ ናቸው እንጂ አስተዳዳሪ አይደሉም። በርግጥ ሰራዊቱን ያስተዳድራሉ። ሰራዊቱ በፍትህ ነው የሚታወቁት። አካባቢ ላይ ግብር በማስገበር በፍትህ ነው የሚታወቁት። የተቀማ ይመለሳሉ፣ የዘረፈ ይመለሳሉ፣ ሌባ ይቀጣሉ። የቤተ መንግስት ፖለቲካው ግን የሚስታቸው ነበር። እስቲ ጠይቁልኝ ርቃሳት ሄደ እቴጌ ተዋበች ሚስትም ናት ገረድ እሳቸው ናቸው ገረድ ታበላይ ነበር ምናም እንደዚህ መዳኒቱን መሳ እሷ ከሄደች እኔ የለሁም። ምክንያቱም በፓላስ ፖለቲካ ውስጥ ነው ያደረ በቤተ መንግስት ፖለቲካ ውስጥ ችሎት ያያየች ያደረች ሴት ናት። ስለዚህ እሳቸው ወደ ስልጣን ሲመጡ ተዋጊ ኃይለኛ ጀግና ናቸው። ቤተ መንግስት ደግሞ ብልሃት ይፈልጋል፣ ብልጠት ይፈልጋል፣ ዕውቀት ይፈልጋል። እንትኑን ይሄ አስተዳደሩን ጠለቅ ብሎ የሚያቅሰው ይተው። ምክንያቱም ውጊ አይደለም ድርድር ነው አስተዳደር ነው ፍትህ መስጠት ነው ችሎት ነው። በዚህ እሳቸው ነበሩ ትልቁን ሚና ሲጫወቱ ነበር። ጣይቱ ባዷ ላይ ከሚኒሊክ በጣም ጎበዝ ጀግና ናቸው። መዋጋት ብቻ ሳይሆን ሐሳብ በመስጠት በኢጣሊያን መረብ ውስጥ እንደነገባ ከፍተኛ አስተዋጽኦ ያበረከቱ ሰው ናቸው። እሳቸው ብቻ አይደሉም እኮ የኢትዮጵያ ታሪክ ከንግስተ ሳባ ነው የሚጀምረው። እሳቸው ታዋቂ ፖለቲከኛ ናቸው። የፓርላመንቱን ይመሩት የነበሩት እቴጌ ጣይቱ ናቸው። አጼ ምኒልክም ጠንካራ መሪ ናቸው፣ ብልህ መሪ ናቸው። በቤተ መንግስት ፖለቲካ ውስጥ ያደጉ ናቸው። ቤተ መንግስትን ማወቅ ይፈልጋል መምራት ውስጡ ኖረው ከልጅነታቸው ጀምሮ ችሎቱን አይተው ስርዓቱን አይተው ግብር አጣጣሉን አይተው ይሄ ግብዣውን አይተው ግብዣው ፖለቲካ ነው። ከባድ ፖለቲካ ነው። የቤተ መንግስት ግብዣ ፖለቲካ ይሄን ሁሉ አይተው ስላደጉ አገር መምራት አላቃታቸው። በተሳካ ሁኔታ ዘመናዊቷን ኢትዮጵያ ጨርሱ። ከሳቸው ጎን የነበሩት ግን እቴጌ ጣይቱ ናቸው። ሁሉንም የውጭውንም ያገሩን ፖለቲካ እንዲሁም ቀድሞ የመረዳት አቅም ነበራቸው። የጣሊያን ሸፍጥ መጀመሪያ የውጫሌ ትሪቲ ላይ እሳቸው ናቸው ቀድሞ አውቀው ይሄማ ወደ ባርነት መግባት ነው ብሎ ያሉ። አባት ያበጀው ለልጅ ይበጀው ነውና ነገሩ። በማንኛውም የነጻነት ተጋድሎ
ጉልህ ድርሻ የነበራቸው ሴቶች ከውስጥና ከውጭ የሚነሱ ጠላቶች አንገት ለአንገት እየገጠሙ አንጸባራቂ ድሎችን ማስመዝገብ የዕለት ተግባራቸው ሆኖ ኢትዮጵያ ከክፉ ወራሪ ታድገው ትውልድን ከባርነት ቀንበር አስመልጧል። ከአላፍ የአኩሪ ገድላት ባለቤት ከሆኑት ሴቶች ስለ አርበኛው ሸዋረ ገድገድልና አንሳ ሚያዝያ 27 ቀን 1928 ዓ.ም በጀነራል ባዶ ጎልዩ የሚመራውን የፋሽስት ጦር አዲስ አበባን ሲቆጣጠር ጠላትን ከአዲስ አበባ ለማስወጣት የውስጥ አርበኞች እንቅስቃሴ ድርጅት በማቋቋም እንቅስቃሴውን በበላይነት በመምራት ከትግል ጓዶቻቸው ጋር ከከበደሽ ሲዩም ከሽዋነሽ አበራ ካበበች ጫርቆሴ ከላቀች በያን ከህተ ጴጥሮስና ሌሎች አርበኞች ጋር በመሆን የትግል ጉዟቸውን ጀመሩ። የወይዘሮ ሽዋረ ገድገድሌ ግን ማርሽ ቀያሪ ጀብድ የተባለለት ነበር። ንብረቱ በሙሉ በሳቸው እጅ ነበር እና ንብረቱ በሙሉ ለኢትዮጵያ ነጻነት ነው ያጠፉት እና ይሄ ሁሉ ከፍተኛ ክርክር ነበር እና ያገር መውደድ ነገር ነው። ጣሊያኖች በጣም ነው ያሰቃዩአቸው። ቢያንስ ሁለት ጊዜ ከመገደል ሰዎች አድኗቸዋል። በልጅነቴ እኔ ሳቸውን አላቃቸው ወይዘሮ ሽዋረ ገድል ግን ከተወለድኩ ጀምሮ ሁሉ ጊዜ የምሰማው ማማ እንዲህ አርገው ማማ እንዲህ ብለው የተባለ ስለሳቸው ዝናና ክብር ጀግንነት ተጋድሎ አልበገርባይነት ባላማቸው መቆም እና የኢትዮጵያን የመውደዳቸው ጥግ እንትን መጨረሻ የሌለው ሰው ናቸው መሆናቸውን እየሰማው በማደጌ እንደ አክስ ሳይሆን የማያቸው እንደ አያቴ ነው። ሳይታወቁ ከአርበኞችና እንደገና ደግሞ ያው ባንዳዎች ማለት ነው ከነሱ ጋራ እየተገናኙ ሚስጥር ያገኙ ለነ ጀነራል ጃገማና ገረሱ ዱኪ በማቀበል ምን ማለት ጥሩ አገልግሎት እየሰጡ ነበር። አላማ ቢስ ፋሽስቶች በውበታቸው ተማርከው ስርስራቸውን ሲያኮበኩቡ ወይዘሮ ሽዋረ ገድገድሌ ልብ ውስጥ ከብዶ የነበረውን ኢትዮጵያዊነት በክብር እንዲወጣ የጠላትን ቀልብ መረባቸው ውስጥ በማስገባት ወደ ወገን ጦር የሚስጥር መልእክቶችን በማስተላለፍ ብዙ ጣሊያኖች እንዲገደሉ ምክንያት ሆነዋል። የወይዘሮ ሽዋረ ገድገድሌ የውስጥ አርበኝነት ጀብድ ይሄ ነው የሚባል አልነበረም። ባለጊዜ ህልመኞች ጊዜ ሰጥቷቸው የኢትዮጵያን ሰንደቅ ዓላማ ወርደው የጣሊያንን ሰንደቅ ዓላማ ሲያውለበልቡ የሚታገሉለት ዓላማ መጨረሻው ይሄ ባይሆንም ለጊዜው ግን ደምን ባስለቅሷቸዋል። ይህንን ወሬ ከጠላት መንደር ደርሶም ከፋሽስቶች ከፍተኛ መኳንንቶች በክስ ቀርበው ለምን እንዳለቀሱ ሲጠየቁ በልበ ሙሉነት እንዲህ ሲሉ መለሱ። አሁን አልቅሻለሁ። የእናንተ ሀገር ሴቶች በሰው ሀገር ቀንተው የጣት ቀለበታቸውን ያወለቁ አገሬን ለመውረር ለመጣው ፋሽስት ሲያበረክቱ እኔ ሀገሬ በባዕድ ህዝብ ተከባ የሀገሬ መንግስት ጠፍቶ የሀገሬ ባንዲራ ወርዶ የሰው ሀገር ሲሰቀል ማየት ማልቀስ ይነሰኝ። ይህ ብቻ ግን አይደለም። ስንቅና ትጥቅ ታቀበያለሽ የወደቁትን እያነሳሽ ትረጃለሽ ተብለውም በድጋሜ በሸንጎ ፊት ቀርበው የሰጡትን መላሽ ይደንቃል። ስለ ነጻነት ከመወቀ ቤታቸው ወጥተው የሌሊት ቁሩና የቀን ሀሩሩ ከሚገርፋቸው የሀገሬ አርበኞች ጎን ተሰልፌ ጠላትን መዋጋት ቀርቶ ለረሃብና ለጥም መድኃኒት እያዘጋጀው መላኩ እንደ ቁም ነገር ሆኖ ነው የተጠየኩት። እኔ ይህንን ባላደርግ እንኳን እነሱ እናንተም የምትታዘቡኝ ይመስለኛል። እንግዲህ እሳቸው 3 ጊዜ ታስረዋል። ሮም፣ አዚናራና ማርክሊያኖ የሚባል ደሴት ላይ ታስረዋል። ከዛ ተመልሰው ከመጡ በኋላ አዲስ ዓለም የኢጣሊያን ምሽግ እና የኢጣሊያን እንደ ካምፕ አድርገው ያለ ቦታ ነው። ያንን እዛ አሳድመው ግን እንት እንዲወረር አድርገው 86 የሚደርሱ ጣሊያኖች ተገለዋል። በዛ ጊዜ ተይዘው እሳቸው ታሰሩና ወህኒ ቤት ገቡ። እንግዲህ ያው ጣሊያን ሊለቅ ትንሽ ጊዜ ሲቀረው አካባቢ እና ታስረው እያለ ብዙ ስቃይ ደርሶባቸው ነበር። ለአንድ ሳምንት ያህል እጃቸውን እንደዚያ አንጠልጥለዋቸው ሰቅለዋቸው ግማሽ ጎናቸው ሰውነታቸው ከመስኮት ውጪ
ግማሽ ሰውነታቸው ከመስኮት ውስጥ ነው ተሰቃይተው ብዙ መከራ ያዩ ነበር። ባንክ 1 ሚሊዮን ማሪያ ትሬላ ብር ነበራቸው። ይሄ እንግዲህ ባሁን እንጂ 1 ሚሊዮን ብር እንደሆነ አላውቅም። እንግዲህ ያ ገንዘብ ነው ለአርበኞች ልብስ መግዣ ለጥይት ቀለብ ስሙ ይቀርበት የነበረው። ወንድምና እህቶቻቸውን መብት ጥሰው መባሽ ሀገራዊ ኢትዮጵያን በከፍተኛ ደረጃ አይተው ወንድምና እህቶቻቸውን እመችም እንደ ብዙ በደልም ባይሆን ያ የነበራቸው መብታቸው ተገፋ። ያሁን ለምሳሌ ያ ንብረት ለሁሉም በኃላፊነት አባት እየሰጧቸው እሳቸው ለኢትዮጵያ ነፃነትና ለኢትዮጵያ ብለው ነው። ግን ወንድምና እህቶች ግን በዛ ችግር ለምዲያ ገንዘብ ቢኖር ነው ለእኔም ይተርፈኝ ነበረ። እንዳጋጣሚ ሆኖ ግን አሁንም ያ ለሀገራቸውን በመውደድ የተነሳ ነው። የወንድሞቻቸውንም እህቶቻቸውንም ስሜት ቢነካም ኢትዮጵያ ትበልጣለች በሚል ነው። እና ይሄ ዴዲኬሽን ነው። ሌላው ደግሞ ሴትዮዋ እንዴት ነው ይሄ እንዴት ነው ካሪዝማቲክ ናቸው። እንግዲህ በእኛ ሞገስ ያላቸው ሴትዮ ነው። ሴቶች ሁሉ ብዙዎቹ ወንዶች እንኳን ይፈሯቸዋል አሉ። ለዚህም ጀግንነታቸው አዝማሪዎች እንዲህ ሲሉ አሞካሽቷቸዋል። የምታስፎክር ሰንጋ ገለሌ በጦር መካከል ሳይሆን አያሌ በጥይት ገዳይ ነጭ በርገደሌ የሴት ወንድናት ሽዋረገድ ገድሌ ተብሎላቸዋል። ሴቶች አንድ ነገር ከያዙ ውጤቱን ሳይው አይመልሱ። ይህ መሃል ላይ መደራደር እንደዚህ ቢሆን ምናምን አለ። አንድ ነገር ከያዙ መፈጸም አላቸው። ይህ ባህሪ ነው እና በብዙ ጥናቶች ውስጥ እንትን መስመር አስምሮ ነው የሚሄዱት። በኋላ ትደርስ አሰምራለሁ ሳይሆን ይህን መስመር ክሮስ ማድረግ አለብኝ ብሎ ይሄዳል። ይሄ በሌሎች ህይወት ባላቸው ነገሮችም አንበሳ በመናይበት ጊዜ ቴሪቶሪ አስከባሪ ሴቷ ናት፣ ወንዱ ጠባቂ ነው። ወንዱ እንትን ነው እነሱን ነው የሚጠብቀው። አደኑ ይሄ ግዛት ማስከበር የሴቷ ነው። አድኑ አምቶ ምናምን አስፈጽሞ መስጠት ምናምን የሴቷ ነው። ሌሎችም እንስት የሆኑ ነገሮች ላይ የሚታይ ባህሪ ነው። ሰው ላይ ሲመጣ ደግሞ በእውቀት የተደገፈ ነው እና ያጀግናሉ። ሰዎችን ቁርጠኛ ናቸው። እዚህ ጋር ደግሞ ሌላ እውነት አለ። በሁለተኛው የጣሊያን ጦርነት ብዙ ኢትዮጵያውያን የህይወት ዋጋ ከፍሏል። ብዙ አርበኞች በመሞታቸው ምክንያት በየሰፈሩ በዱር በገደሉ ተበታትነው የነበሩ ሁሉ እየተፈላለጉ መደራጀት ጀመሩ። ለዚህም ምክንያታቸው የአርበኛዋ ከበደች ስዩም የተጋድሎ ዝና በመስማታቸው ነበር። ወይዘሮ ከበደች ስዩም ባለቤታቸው ደጃዝማች አበራ ካሳ ፋሺስቶች በግፍ ከገደሉባቸው በኋላ ጠላትን ለመበቀል ጥቂት አርበኞችን አሰባስበው ከጠላት ጋር ለመፋለም በአንሳሮ በመርሃ ቤቴ በሚዳና በወራሞ ተሰልፈው የአርበኝነት ገድላቸውን እያጣጣፉ ጣላኖችን አስጨነቋቸው። በእኚህ አርበኛ የተሸበረውንም ጠላት እቺን ሴት አድናችሁ አምጡ ተብለው ባንዳዎች ታዘዙ። ያላለሰለሰ ጥረት አድርገው ስላልተሳካላቸው አማራጫቸው በአደባባዮች እየዞሩ እቺን ሴት ካለችበት ይህንን መልእክት አድርሱላት ተባለ። ምህረት ተደርጎልሻል ታረቂና ነይ ከህዝቡ ጋር ተቀላቀይ ሲባሉ ባለቤቴ በጠላቶች እጅ በግፍ ተገሉ፣ እናት ሀገራችን በጠላቶች እጅ ተይዛ፣ ወገኔ በባርነት ቀንበር ተጠምዶ ይህ ሁሉ መከራና ስቃይ ሲደርስ እያየው እኔ ታርቄ ወደ ጠላት ልገባ አልችልም አልችልም። ለጠላት ይህንን ድንቅ ምላሽ ሰጥተው ሽምቅ ውጊያቸውን በአርበኝነት ቀጠሉ። በመርሃ ቤቴ፣ በጉንደበረት፣ በሜጫ፣
በወለጋና በጎጃም በየጊዜው በተደረገው ጦርነት የጦር መሪ በመሆን ታላቅ ጀብድን ፈጸሙ። ብዙዎች ራስ ወዳዶች ሆነው ምክንያት እየደረደሩ ሲያፈገፈጉ ሀገርና ህዝብ ከምክንያት በላይ ነውና ወይዘሮ ከበደች ስዩም ግን ይህንን ሁሉ ውጊያ ሲያደርጉ የሶስት ወር ጽንስ በሆዳቸው ታቅፈው ነበር። ጊዜውም ደርሶ በውጊያ ላይ ያሉ ወንድ ልጅ ተገላገሉ። ታሪክን ሰንዶ ለሀገር ፍቅር የሚከፈለውን ዋጋ ይታረግ ዘንድም ስሙን ታሪኳ በራ ብለው ልጃቸውን ሰየሙት። አራት አይና ናቸው ሴቶች። ሴቶች አሁን ወንድ ሁለት አይና በጉልበት ይሞክራል ከተሸነፈ ይመለሳል። አራቱን አቅጣጫ ነው የማየት አቅም ያላቸው በተፈጥሮ ሴቶች። ቢሆን ጉልበት አማራጫቸው አይደለም ብልሃት ነው። ወዲም የማየት አቅም አላቸው። አንድን ነገር ከመቅጠማቸው ፊት አራቱን አቅጣጫ አይተው አነስ ያለ ዋጋ የሚያስከፍለውም ነገር ነው የሚመርጡትና ወንድ ቢሆን ግን ባዮሎጂካሊ ጉልበት ነው። በጉልበት ነው የሚፈታው። ከተሸነፈ ይመለሳል፣ ካሸነፈ ይቀጥላል። ነው መሃል ላይ ያሉት አማራጮች የሉትም። ሴቶች ጋር በመጣ ጊዜ አራት አይና ናቸው ይላሉ አብዛኛው ጻፊዎች። የኢትዮጵያ ማውን ሊቃውንት አራት አይና ናቸው ሴቶች ብሎ ይጻፉ አሉ። መሰረቷ ሴት ናት አይደል? እናትም ሆና ቤተሰቡን ትልቅ ደረጃ ላይ የምታደርስ ሴት ናት። አንድን ህብረተሰብ ከማስተማር አንድን ሴት ማስተማር ይሻላል። ምክንያቱም አንድ ሴት ማስተማር ህብረተሰቡ ሙሉ እንደማስተማር ይቆጠራል ይባላል። እና ያን ማለት አርበኞች የሉም ማለት አይደለም። አርበኞች ነበሩ አሉ። አሁንም እየተዋጉ ያሉ አርበኞች አሉ። የሴት ወታደሮች ስንቱን የማረኩ ግን ጎልቶ አይታይላቸውም። ያልተጻፈላቸው ናቸው። ሴቶች ከቤታቸው ጀምሮ ጀግና ናቸው። ቤተሰባቸውን ተቸገረውም ሆነ ምንም ሆነ ራሷ ሳትበላ እያሳደገች አስተምራ ያሁን ያሉ ዶክተሮች አኑ የሚኖሩ ፕሮፌሰሮች፣ ኢንጂነሮች ከየት መጡ? ያቺ መሰረት ከሆነችው ከእናት ነው። እና እናት መከበር አለባት። አሁን አድዋው ላይ በምናይበት ጊዜ ወንድ ልጅ ተወልዶ ካልሆነ እንዳባቱ ስጡት አመልማሎ ይፍተል እንደናቱ ምናምን ይላል። አንድ አደባባዩን ይለቁልሽና ያው ለምናምን ምናምን ብዙ እንትኖች አሉ፣ ስነ ቃሎች አሉ። በቃ ከዚህ በኋላ ወንዶቹ ያሉበት ቦታ የጎበዝ ወዳይ ታስታውቃለች፣ አፋፍ ላይ ቆማ በለው ትላለች። አጀግነው ከቤት ነው የሚያሰጡሽ። ከዛም በኋላ አደባባዩን ይለቁልሽና አሸናፊው ነው የሚመለከቱት ማለት ነው። ባይ ዘ ወይ እንትን አሸናፊነት ቦታ አለው በሴቶች ዘንድ። ፈሪ አይመቻቸውም ሴቶች፣ ተሸናፊ አይመቻቸውም። አድቬንቸር ይወዳሉ ሴቶች። እና ብዙ አሁን ጸሐፍቶች ይሄ ዓለም ሴቶች ባይኖሩ ኖሮ እዚህ አይደርስም ነበር። ምክንያቱም ማርክ ግሬድ የሚሰጡት እነሱ ናቸው። እንትን ያወድሳሉ አሸናፊ። ተሸናፊ ስፍራ የለውም። ተወርዋሪ ኮከብ አሁን ተወርወሩ ከዚህ እስከዛ እስኪደርስ ድረስ ይጠፋል። ከዛ በኋላ የት እንዳለ ኮከቡን አታዩ። እና እንደዛ ሆኖ ይቀርት ያ ተወርወሩ እንዳይቀር እንዳበራ እንዲቆይ ደግሞ የሴቶችም ይሁኑ ወንዶችም ይሁኑ የታሪክ ምሁራን ስለ ኢትዮጵያ ሴቶች መጻፍ አለባቸው። አልዘክርናቸውም። አሁን ከጣሊያን ጽሑፍ ውስጥ ነው የምንለቅመው። እንደዚህ ሰንዶ ያስቀመጠልን ሰው የለም። አሁን እነ ኮንትሪዮዚኒ እነ ቸሩሊ እነ ምናምን የጻፉትን እየቃረም ነው ስማቸውን አንዳንዱን እያወጣን ያለው። በእኛ በዛን ጊዜ ጽሑፍ የሚችሉ ካህናት ነበሩ፣ ገድል ጸሐፊዎች ነበሩ። እነሱን ስማቸውን እንኳን ለማስቀመጥ ጥረት አልተደረገም። ይሄ የሆነበት ምክንያት ከአድዋ በኋላ 7 ዓመት የሀዘን ጊዜ ነበር። ሰው በዙ ነው እያለቀው። እስከ 60 ሺህ ጦር ሄዶ መዓት ነው የረገፈው። በዚህ መሀከል ብዙ ነገር ሳይስ እንዳይሰነድ ተደረገ።
ቀረርቶ ቢኖር ፉከራው ቢኖር ሽለላው ቢሆን ሰው እየመጣ ራሱን ያጽፍ ነበር ያዘንና የእንትን የፍታት ጊዜ ሆነ 7 አመት ስለዚህ በዚህን ጋፕ ውስጥ ነው ብዙ ነገር ያጣ ነው ትውልድ እንደ ጅረት ነውና ዛሬም ህይወት ቀጥሏል በየመስኩ የተሰማሩ እንስቶች ዛሬም በዚህ ፈታኝ ጊዜ ለሀገራቸው ዘብ ቆመዋል የዚህ ዘመን ሴቶች ደግሞ እንደ ጥንት ቀደምቱ ባለደማቅ ቀለም ወርቃማ እንስቶች ስማችን በጀግንነት ማህደር ውስጥ ለመከተብ በተሻለ ትጋት እንስራ Come on, come on, come on.